ይኸውልህ የዛሬ ወር መተት መሰከራለሽ እሺ? እሺ። ይሄ ቁስል ይፈወሳል በኢየሱስ ስም እንጸልይላለን። ቁስል ይፈወሳል እሺ? እሺ። መተት መከራለ የዛሬ ወር ዛሬ ሁለት ነው ቀን በሚቀጥለው በሁለት ይሄ ቁስል ይፈወሳል። እሺ? አሜን። እንደ እግዚአብሔር ሰው ተናግረ ያለው በኢየሱስ ስም ለምስክርነት ተመጣለህ። አሁን ይኸውልህ ታጠብ። ባለፈው እንደዚህ አልነበረም። አይቶ አይደለም ደፎቶ ላይ የለም። በጣም ብዙ ነገር ነበረው ባለፈው አሁን እየረገፈልህ ነው። ረግፎ አንድ ጭራሽ በቃ አሁን ይሄ በቃ አልቋል። አሁን ረግፎ ከዛን ከአንድ ወር በኋላ በቃ ትመሰክራለህ ብያለሁ አይደለ? ማን ነው የፈወሰ? እኔ አይደለሁም። እሺ እግዚአብሔር ነው። እሺ እግዚአብሔር ነው የፈወሰ። እሺ ክብሩን እሱ ይሰጥ። በቃ ትመሰክራለህ። እሺ ቸርች ማታ እስቲ ዘርጋው። በአንድ ወር ውስጥ ረግፎ ያልቃል ብለን ቃል አውጥተንበት ነበር። ክብር ለጌታ ይሁን። በኢየሱስም ትመሰክራለህ። እሺ ስለዚህ ና ይህን የፈወሰን ጌታ ምን ትለዋለህ? ምን ትላለህ? እግዚአብሔር ምን ትለዋለህ? ጌታ ተባረክ። እድግ በል። እሺ ባለፈው እንደዚህ አልነበረም። የአይን ማኞች ናቸው አይደል? አሁን የአይን ማኝ ነኝ። እሺ ባለፈው እንደዚህ አልነበረም። ምን ነበረ? እጅ ቁስል ብቻ ነበር። አንተም ታውቃለህ እጅ ቁስል ነበረ። ምን ነበረ? እጅ ምን ሆኖ ነበር? ሙሉ ቁስል ነበር። ኦኬ